ስለዚህ ያላማ ጉዳይ ከተነስተ ጠብ ውስጥ የማይከታችሁ ሆነ እንግዲህ አሁን የዚህ ራስን እድል በራሴ መወሰን የሚለው ብዙዎችን ያስማማል። ግን ማአት ጊዜ ማአት ወነጎች እየተፈጠሩ ነው። በየወንዛውዙ ማአት ወነጋለ ነው የሚባለው። አንዳንዱን ማንዳደራጀውን ባለቤት አልባን በሚመስሉ ሁኔታ እናንተም እኛና ቆም የሚል ነገር በዚያም በዚህም ይነሳልና ያላማ ጉዳይ ካላሳታችሁ ዞሮ ዞሮ በተመሳሳይ ያላማ ስልጣን የመሻት ጉዳይ ነው ማለት ነው። ምንድነው ታዲያ አዛው ውስጥ የጭቅጭቁ መነሻ? ጭቅጭቁ አስተዳደራዊ ነው በአብዛኛው። አስተዳደራዊ ጉዳይ ነው በአብዛኛው እንጂ ያላማ አሁን ኦነግ ስሞች በዙ የሚባለው ቀደም ሲል ነበሩ። አሁን ስሞቹ ሳይሆን በተግባር ማአት ጊዜ ኦነግ ማአት ክፋይ ማአት ስንጣቂ አለ አይደል? እነዛ የሚሆኑበት ምክንያቶች ቅድም ያልኩን አመራር ለአስተዳደሩ አላስከዳ አላሰራ ግን ያስተዳደር ነው ብሎ ብቻ መውሰድ ይችላል አቶ ቀጀላ? ምክንያቱም ለምን መሰሉት የፕሮግራም ጉዳይ ከሆነ ቀደም ሲልም ነግረውኛል የጠራ ፕሮግራም ያለው ነው የሚል ነገር። የጠራ ፕሮግራምና በህዝብ ዘንድ ተቀባይነት ያለው ሪዮት ዓለማዊ ፍልስፍና ይዞ የሚራመድ አካል ከአርባ አመታት በላይ ሲቆይ ገና ግቡን አልመታም፣ ስኬታማ አልሆነም። ከኋላው የተነሱት እንደነ ህወሓት አይነቶቹ እንኳን ስኬታማ ሲሆኑ ኦነግ ስኬታማ ያልሆነበት ምክንያት ይሄን ታላቅ ህዝብ የሚመጥን ፕሮግራም ይዞ ስላልተነሳ ነው፣ የአናሳዎችን ጥያቄ ይዞ ስለተነሳ ነው በሚል የሚተቿቸዋሉና እዚህ ላይ ያሉት አሰማ አይደለም። ኦነግ እንደውም ኦነግ ነው ኦነግ ያደረገው አላማው ነው እንጂ እንቅስቃሴው አይደለም። ያ እሱ ማስተምራቸው አስተምሮቶቹ ነው እንጂ በመሬት ላይ ወሰዳቸው እርምጃዎች ወታደራዊ ድሎችና ተቀዳጅቶ ወይንም በእንቅስቃሴ ዙባዊ እንቅስቃሴ ውስጥ ሰፊ እንትን አድርጎ አይደለም። ዋና በዋናነት እሱ ተቀባይነት ያገኘው በጥያቄው ነው። የኦሮሞን ህዝብ ጥያቄ አንግቦ ስለምንትቀሳቀስ ነው። ግን ያንን ተግባራዊ ማድረግ ባለመቻሉ አንድ ፕሮግራም ስታወጣ ለተወሰነ ጊዜ ነው። ለተወሰነ ጊዜ ተግባራዊ ማድረግ አለ። ዘላለም ስራዬ ብለህ ዛሬም እሱ ላይ ናችሁ ነው ስራዬ ብለህ ወይም ደሙያ ትግልን ደሞ አርጎ መቀመጥ ተገቢ አይሆንም። የተወሰነ ጊዜ ውስጥ ይሄን ነገር አረጋለሁ ይመስላል። ግን እኮ እናንተ ግባችሁ ራሱ ትግል፣ ግባችሁ ራሱ ጭቅጭቅ፣ ግባችሁ ራሱ በተለያየ መልኩ ይሄ ኢቭን እንደው እናንተ ውስጥ ሁሉ ለሚፈጠረው እንትን አሁን ይሄን ያህል አመት የኖረ አካል ችግሩን ውጫዊ የማድረግ የሞራል ልዕልና ይኖረዋል ወይ? ውጫዊ አይደለም ውስጥ ነው፣ ውስጣዊ ነው። እኔ ሁልጊዜ አሁን ወደ ውጫዊ ወደ መንግስት ገለይ እንደዚህ ምናምን የሚነሱ እንትኖች አሉ። ሁልጊዜ እኔ የምናገረው ዋናው የኦነግ ችግር የውስጥ ችግር ነው። የውስጥ ችግር ነው። የውስጥ ችግር ደግሞ ዲሳይዚቭ ነው፣ ወሳኝ ነው፣ በማንኛውም ለእድገትም ለውድቀትም። ስለዚህ ከዚሁ ጋር አመራር ከሌለው አንድ ድርጅት አመራር ወሳኝ ነው። አመራር ማለት ክራፍት ምንድነው? ጥበብ ነው። ጥበብ ያስፈልጋል። አንድ ግንበኛ ሙያ ባለሙያ ከሆነ የሚሰራው ስራ ያምራል፣ ውጤታማ ይሆናል። አመራር ደግሞ የሚለካው በሚያስመዘግበው ውጤት ነው። ውጤት ማስመዝገብ አቃተን ለምን? አመራር እዛች ላይ ነው። ስለዚህ አሁንም የዚህ በውስጥ አመራር ወይም እሱን ለማሻሻል እርሱ እንዳሉኝ አሁን እንግዲህ በውስጥ ችግር ነው ሲታመስ የቆየው። ብዙ ጊዜ ለሚነሳበትም ችግር የውስጥ ችግሩ ነው። የውስጥ ችግር መሆኑ ብቻ ሳይሆን ደግሞ የከፋ የሚያደርገው ይህን ችግር ለመፍታትም በውስጥ በአመራር ደረጃ እየተቸገረ ያለ ፓርቲ ነው። ስለዚህ አሁን እንደገና ደግሞ ቀደም ሲል በዚሁ ሰሞን እርስዎም አንድ በሰጡት መግለጫ ላይ ህዝቡን ማሳዘናችሁን፣ ህዝቡን ተስፋ ማስቆረጣችሁን በእንደዚህ አይነት ሁኔታችሁም ተናግራችኋል። እና እንዲህ እያላችሁና እንዲህ ባለ ሁኔታ ውስጥ ከችግርም በላይ የሆነ ፓርቲ የህዝቡን ችግር ሊፈታ አሁን በምርጫው ዋዜማ ላይ ወደ ምርጫ እንገባለን ብሎ ሲንቀሳቀስ እንደው ለወጉ ነው ወይስ ምን ለማትረፍ ነው? ምን ማለት ነው እንግዲህ ኦነግ ምናልባት የተዳከመ ቢመስል መዋቅሩ ነው የተዳከመው፣ ስትራክቸሩ ነው የተዳከመው እንጂ ሀሳቡ አይዲዮሎጂው ህዝቡ ዘንድ አለ፣ የቆየ ነው።
በመሆኑም እኛ ወደ ምርጫ ገብተን የመንግስት ስልጣንን ለመያዝ አይደለም የታገልነው ከመጀመሪያው ለኦሮሞ ህዝብ ለሌሎች ህዝቦችም ነጻነት እኩልነት ለዲሞክራሲ ለህዝቡ የሚፈልገውን ካገኘ ማንንም ይመረጥ ማን ዲሞክራሲያዊ ስርዓት ከተፈጠረ ህዝቡ ደግሞ በራሱ ጉዳይ ላይ ራሱን ወሰን ከቻለ እኛ ቤታችን ገብተንም ቁጭ ማለት እንችላለን ያ ችግራችን አይደለም ለማለት ነው የምትሉት ማን ቁጭ አለ አሁን እስካሁን ማለት ብዙ ጊዜ ለማሳካት ደግሞ ብዙ ጊዜ አይፈጅብንም አሁን ውዝግብ ውስጥ ነበር ምርጫው ተቃርቧል መቼ ነው የምትሰሩት አንደኛ ነገር ደግሞ እናንተ እርስ በራሳችሁ ችግራችሁን መፍታት ያልቻላችሁት እንዴት አርጋችሁ የህዝቡን ችግር ትፈታላችሁ ለኛል ችግርን የሚፈጥርና ችግርን መፍታት የችግርን ግጭት ማስወገጃን ዘዴ የማያቅ መሪ ደግሞ እዛ ከበዛ ቦታ ማግለል ነው እሺ እነዛ ከተገለሉ ችግር ፈጣሪዎቹ እዛ ቦታ ላይ ከሌሉ ለህዝቡ ጥያቄ መፍትሄ የሚያስገኙ ሰዎች በቦታው ቢሆኑ የኦሮሞን ህዝብ ጥያቄ መመለስ ይችላል ያገለላችኋቸው እኮ ወይም ደግሞ ያን እርምጃ ወሰዳችሁት በወረቀት ነው ወይም ደግሞ እንደ በአመራር ነው እናንተ ከሰው ልብ ውስጥ እስካል ተሰረዙ ድረስ አሁን ይሄ ነገር ይሆናል ብዙ እኮ የነሱን ሐሳብ ገዢ ሐሳብ አድርጎ መሪ ብሎ ደግሞ ውስጡ ያኖራቸው ኃይል ይኖራል በያስባለው ስለዚህ እሱንስ ነገር አይታችሁታል አስቸጋሪ እሱ ውጅምብሮች ይኖራሉ መወናበዶች አሉና ቃልን እነሱም ሲጀምሩ በዚህ በውጅምብር በመንዛት ግለሰቦቹ ሁሉ ጊዜ አንድ ችግር ድርጅቱ ሲፈጠር ዋናው ነጥቡ ላይ ሳይሆን አጀንዳ ዋናው ሐሳብ ላይ ሳይሆን ግለሰቦችን ማጠልሸት ተቀባይነት እንዳያገኙ ማድረግ ስም ማጥፋት እንደዚህ አይነት ነገሮች ነበሩ አሁንም አሉ በዚህ የተወናበደ ሊኖር ይችላል ያንን ገዢ ሐሳብ ተሸክሞ ምንድነው ምን ለማረ ከኛ የተለየ ምን ለማስገኘት አላማው ያው ነው እኛም ይዘን የምንንቀሳቀሰው ያው በፖለቲካ ፕሮግራሙ ላይ ያለው ነው ምንም በዛ ላይ አልተጣላንም ምንድነው ልዩነቱ እዛ ላይ ብለን ብንጠይቅ ምንም ነገር እኮ የለም የወንበር ጉዳይ ካልሆነ በስተቀር ያ ወንበር ደሞ ካልሰራና እዛ ላይ ቁጭ ብሎ ካልሰራ ያው ከዛ ዞር ማለት አለበት እኛ እንኳን ይሄንንም አልፈልግንም ነበር ይሄንን ለውጥ የወንበር ለውጥ ማድረግ እንትንም ፕሮግራሙ አልነበረንም ግን ችግር እንዳን እናሳው ቀደም አንድ መሪ ችግር እንዳይፈጠር ይከላከላል ድርጅት ውስጥ ለድርጅቱ ደህንነትና አንድነት ሲባል ከተፈጠረ ደግሞ ኢሚዲየትሊ ቶሎ ለመቅረፍ ይሯሯጣል እነዚህ ግን ሪፍቱን ያሰፉ ድርጅቱን የሰነጣጠቁ ለአደጋ ያጋለጡ ሰዎች ናቸው እንደነዚህ አይነት ሰዎች የህዝቡን ችግር ይፈታሉ ጥያቄ ይመልሳሉ ብለን አንጠብቅም ህዝቡን ቀስ ብሎ ይረዳል ለወደፊትም እና በወረቀት ያልከው ደግሞ ያው ጠቅላላ ጉባኤ ነው የቀየረው ኦፍ ኮርስ ለጂትመሲ ጠቅላላ ጉባኤ ስለመረጠን ብቻ ሳይሆን በሚንሰራቸው ስራዎች ህብረተሰቡ ዘንድ ባለን ተቀባይነት ይምጡና እንወዳደርኛ ከነሱም ጋር እነሱንም ጠርተናቸው አብረን እንድንቀመጥ ጠቅላላ ጉባኤ ለማግለል ፈልገን አይደለም እንቢ ስለተባለ ችግሩን ለመፍታት የብሔራዊ ምርጫ ቦርድ የሀገር ሽማግሌዎች የቀድሞ መሪዎች ያልሞከሩት ነገር የለም ይሄ ድርጅቱን በትነን ወይም ደግሞ ለግለሰብ ሰጥተን ወደ ቤታችን ከምንገባ ብለን ነው ያን ያደረግነው እንጂ ጊዜው ሆኖ ወቅቱ ሆኖ ያመራል ለውጥ ለማድረግ ወቅቱ ላይ ስለሆነ አይደለም ወይም ዝግጅቱ ኖሮን አይደለም ለሽግግር ነው አዘ ስፕሪንግ ቦርድ ነው ድርጅቱን ከተበተነው ሰብስበን ለማቆየት በዚህ ሁኔታ ምርጫው ላይ ተጽኖ አይኖርም ትልቅ ተጽኖ አለው ምክንያቱም ቀደም ሲልም ሀገር ቤት እንደገባን የነበረንን ጊዜና ያለንን ድጋፍ በአግባቡ ተጠቀምን ባክኗል
በዛ ላይ ተጨምሮ ደግሞ በውስጣችን የተፈጠረው ነገር ደግሞ አሽመድ ምንድነው? እንግዲህ በመዋቅራችን ፈራርሶ ወደ ምርጫ በመነሄድበት ጊዜ ምን ችግር እንደሚያጋጥም ማንም የሚያውቀው ነው። እሺ እቺ እንግዲህ ወደ በመሰረታዊ ወደ ሆነው እዚህ ፕሮግራማችሁ ጉዳይ ላይ እንሂድና የራስን እድል በራስ የመወሰን መብት የሚለው ጉዳይ ፕሮግራማችሁ ዋና ፒላር ሆኖ ምሰሶ ሆኖ አይቻለሁ። ግን ያው የራስን እድል በራስ የመወሰን መብት ነው የሚለው ምን ማለት ነው? ግልጽ ስላልሆነ ነው ወይ በግልጽ መቀመጥ ስላልለበት ነው? የራስን እድል በራስ የመወሰን መብት ለኦሮሞ ህዝብ ስትመኙ በአንድ ሀገር ውስጥ ተሆኖ በአንድ ሀገር ሉዓላዊት ሀገር ውስጥ ተሆኖ ራስን በራስ የማስተዳደር መብት ይያላችሁ ነው ወይስ ከዚያም የሚሻገር ጉዳይ አለው? ይሄን ይንገሩኝና ቀጥሎ ሌሎችን እናስል። አንድ ህዝብ የራሱን መንግስት ይሆነኛል ብሎ የሚፈልገው መንግስት ማቋቋም ከፊውዳል አብሶሉት ዘአንሻር ሪጅም ወጥቶ ዲሞክራሲያዊ በሆነ ስርዓት ራሱ መተዳደር የሚፈልግበትን መንገድ ሲስተም ራሱ ወስኖ የራሱን መንግስት ማቋቋም የሚችልበት ሁኔታ ማለት እንደሆነ በዛን ጊዜ የተለያየ ትርጉም የተሰጠ። ስለዚህ በዚህ ትርጓሜ እና በዚህ ትርጓሜ እኛ አሁን የኦሮሞ ህዝብ ራሱን በራሱ ማስተዳደር የራሱ ስቴት መሆኑን ይጨምራል፣ መገንጠልን ይጨምራል። ስቴትውድ ነው። ስቴትውድ መገንጠል ሌላ ጥያቄ ነው። መገንጠል የሚለውንም መገንጠል የምትለውንም ስሟንም አንቀበልም እኛ። አውቄ የት ይገነጠላል? አዚ ሴንትር ኦፍ ኢትዮጵያ እምብርቱ ላይ ነው ያለው። እሺ የራስን እድል በራስ መወሰን ማለት ስቴትውድ የኦሮሚያ ስቴት እንፈልጋለን አሁን ያለችው አሁን ስቴት ክልላዊነት ስቴትውድ አስ ስቴትውድ ኦሮሞ ናሽናሊዝም ዴቨሎፕ አርጎ አሁን ስቴትውድ የመመስረት ደረጃ ላይ ደርሷል። ያ ስቴትውድ ማለት አሁን ያለው አይነት በቃ እና እሱ ላይ ራሱን በራሱ እንዲያስተዳድር ከቀበሌ ጀምሮ። ታዲያ እሱኛው ጥያቄ 1983 ላይ ተመልሶ ሲያበቃ 1987 ደግሞ ህገ መንግስታዊ እውቅናም ጭምር አግኝቶ ምናልባት መገንጠል የሚለውን አስተሳሰብ እናንተ አሁን ላይ ባለው እንትናችሁ ባትፈልጉትም ዞሮ ዞሮ ራስን በራስ የማስተዳደር መብት ተረጋግጦ የኦሮሞ ህዝብ ራሱን በራሱ እስከ ታችኛው እርከን ድረስ ሲያስተዳድር ነበር። ምናልባት እንግዲህ የራሱ የኦሮሞ ህዝብ የወከላቸው ወይም ወክለውኛል የሚሉት አመራሮች ድክመት እስካልሆነ ድረስ ጠለፈኝ ቆረጠኝ ምናምን የሚለው ላይ ሌሎች ላይ ማላከኩ እንደተጠበቀው ነው። ወይም ደግሞ ከ2010 በኋላም ደግሞ በሚገባ ይሄ መብት ተረጋግጧል። ምናልባትም የኦሮሞ ህዝብ በማዕከላዊ መንግስትም ጭምር ትልቅ የሆነ ኃላፊነት እየተወጣና ትልቅ ሚናን በመጫወት ሂደት ላይ እንደሚገኝ ምንም ግልጽ ነው። እና በቃ ኦነግ የቤት ስራውን ጨርሷል፣ ላይወጣበትም ምን ያደርጋል? የቤት ስራው አላለቀም። 83 ላይ ተመልሷል ያልከኝ እኔ አስታውሳለሁ፣ ቻርተሩ ሲረቀቅ ኦነግ ነበር አርክቴክቱ። በሶስት ትላልቅ ነገሮች ላይ ነበር ኦነግ ያተኮረው። አንድ ዲሞክራሲያዊ ስርዓት፣ ሁለተኛ የራስን ህዝቦች የራስን እድል በራሳቸው የመወሰን እና የሰብአዊ መብቶች። ያኔ ግን መገንጠል የሚለውም አለበት። ያኔ ሶስት ያኔ በኦነግ አስተሳሰብ ያኔ ቻርተሩ ላይ ስናስቀምጥ የተባለው ምንድን ነው? ህዝቦች የራሳቸውን እድል በራስ መወሰን የሚችሉበት ሁኔታ በዚህ በቻርተሩ በስምምነት ማለት ነው። ተደራድረን በስምምነት ኮንፈረንስ ተደርጎ ያ ቻርተር ጸደቀ። ጁላይ ላይ መሰለኝ አላስታውስም። እዛ ውስጥ ቻርተሩ ላይ የሚለው ህዝቡ ይሄ ካልተገበረለት ይላል አልተተገበረም ብሎ ካመነ እና መብቴ ተነክቷል ተገፋው ካለ የራሱን እድል በራሱ መንገድ ሄዶ የራሱን እድል መወሰን ይችላል። ምን ማለት ተቀምጧል? ምን ማለት ያ ማለት ትግሉን ይቀጥላል ማለት ነው።